መገኘት እግዚአብሔር ቃል ክብር ሁላችንም በእግሮቻችን ቆመን እግዚአብሔርን ቃል እናነባለን በትንቢተ ኢሳይያስ መጽሐፍ ምዕራፍ 40 አጽናኑ ህዝቤን አጽናኑ ይላል አምላካችሁ ለኢየሩሳሌም አለዝባችሁ ንገሯት አውጁላትም በባርነት ያገለገለችበት ዘመን አብቅቷል የኃጢአቷም ዋጋ ተከፍሏል ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች ያዋጅ ነጋሪ ድምጽ እንዲህ ይላል የእግዚአብሔርን መንገድ በምድረ በዳ አዘጋጁ ለአምላካችን አውራ ጎዳና በበረሃ አስተካክሉ ሸለቆ ሁሉ ከፍ ይላል ተራራውና ኮረብታ ሁሉ ዝቅ ይላል ወጣ ገባው ምድር ይስተካከላል ሰርጓጉጡ ሜዳ ይሆናል የእግዚአብሔርም ክብር ይገለጣል ሰው ሁሉ ባንድነት ያየዋል የእግዚአብሔር አፍ ይህን ተናግሯልና ድምጽም ጩሃለኝ እኔም ምን ብዬ ልጩህ አልሁ ሰው ሁሉ እንደ ሳር ነው ክብሩም ሁሉ እንደ ሜዳ አበባ ነው ሳሩ ይደርቃል አበባውም ይረግፋል የእግዚአብሔር እስትንፋስ ነፍሶበታልና ህዝቡ በእርግጥ ሳር ነው ሳሩ ይደርቃል አበባውም ይረግፋል የአምላካችን ቃል ግን ለዘላለም ጸንቶ ይኖራል አንተ ለጽዮን የምስራች የምትነግር ከፍ ወዳለው ተራራ ውጣ አንተ ለኢየሩሳሌም ብስራት የምትነግር ድምጽን ከፍ አድርገህ ጩህ ከፍ አድርገው አትፍራ ለይሁዳም ከተሞች እነሆ አምላካችሁ በል እነሆ ልዑል እግዚአብሔር በኃይል ይመጣል ክንዱ ስለ እርሱ ይገዛል እነሆ ዋጋው ከእርሱ ጋር ነው የሚከፍለውን ብድራት አብሮታል መንጋውን እንደረኛ ያሰማራል ጠቦቶቹም በክንዱ ይሰበስባል በእቅፉም ይይዛቸዋል የሚያጠቡትንም በጥንቃቄ ይመራል ወጭን በፍኙ የሰፈረ ሰማያትን በስንዝሩ የለካ የምድርን አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በመድሎት የመዘነ ማን ነው የእግዚአብሔርን መንፈስ የተረዳ አማካሪው ሆኖ ያስተማረው ማን ነው ዕውቀት ለማግኘት እግዚአብሔር ማንን አማከረ ትክክለኛውንስ መንገድ ማን አስተማረው ዕውቀትን ያስተማረው የማስተዋልን መንገድ ያሳየው ማን ነበር ንሆ አዛብ በገንቦ ውስጥ እንዳለች ጠብታ ናቸው በሚዛን ላይ እንዳለ ትቢያ ይቆጠራሉ ደሴቶችም እንደ ደቃቃ አፈር ይመዝናቸዋል ሊባኖስ ለመሰዊያ እሳት አትበቃም የእንስሶቿም ቁጥር ለሚቃጠል መስዋዕት ያንሳል አዛብ ሁሉ በፊቱ እንደ ኢሚንት ናቸው ከምንም የማይቆጠሩ መና ናቸው እንግዲህ እግዚአብሔርን ከማን ጋር ታወዳድሩታላችሁ ከየትኛውስ ምስል ጋር ታነጻጽሩታላችሁ የተቀረጸውንማ ምስል ባለ እጅ ቀርጸዋል ወርቅ አንጥረኛውን በወርቅ ይለብጠዋል የብር ሰንሰለትም ያበጅለታል እንዲህ ያለውን መባ ማቅረብ የማይችል ምስኪን ድሃ የማይነቅጽ እንጨት ይመርጣል የማይወድቅ ምስልን ለማቆም ታዋቂ ባለሙያ ይፈልጋል አላወቃችሁምን አልሰማችሁምን ከጥንት አልተነገራችሁምን ምድር ከተመሰረተ ጀምሮ አላስተዋላችሁምን እርሱ ከምድር ክበብ በላይ በዙፋኑ ይቀመጣል ህዝቦቿም እንደ አንበጣ ናቸው ሰማያትን እንደ ድባብ ይዘረጋቸዋል እንደ መኖሪያ ድንኳንም ይተክላቸዋል አለቆችን ኢሚንት የዚህ ዓለም ገዢዎች እንዳልነበሩ ያደርጋቸዋል ተተክለው ምንም ያህል ሳይቆዩ ተዘርተው ምንም ያህል ሳይበተኑ ገና ስር መስደር ሳይጀምሩ አነፈሰባቸው እነርሱም ተረቁ አውሎ ንፋስም እንደ ገለባ ጠራርጎ ወሰዳቸው ቅዱሱን ከማን ጋር ታወዳድሩታላችሁ የሚስተካከለኝስ ማን አለ ይላል አይናችሁን አንሱ ወደ ሰማይ ተመልከቱ እነዚህን ሁሉ የፈጠረ ማን ነው የከዋክብትን ሰራዊት አንድ ባንድ የሚያወጣቸው በየስማቸው የሚጠራቸው እርሱ ነው ከኃይሉ ታላቅነትና ከችሎታው ብርታት የተነሳ አንዳቸውም አይጠፉም ያዕቆብ ሆይ ለምን እንዲህ ትላለህ አሁን መልእክቴ እዚህ ጋር ነው ያዕቆብ ሆይ ለምን እንዲህ ትላለህ እስራኤል ሆይ ለምን እንዲህ ትናገራለህ መንገዴ ከእግዚአብሔር ተሰውራለች ፍርዴም በአምላኬ ቸል ተብላለች ለምን ትላለህ አታውቅምን አልሰማህምን እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም በማንም አይመረመርም ለደካማው ብርታትን ይሰጣል ለዛለው ጉልበት ይጨምራል ወጣቶች እንኳን ይደክማሉ ይታክታሉ ጎበዛዝት ተሰናክለው ይወድቃሉ እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ
ይሮጣሉ አይታክቱም ይሄዳሉ አይደክሙም። ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ የኔ ጥያቄና የእግዚአብሔር ዓላማ የሚል ነው። እንግዲህ እኔ መጻፍ ወዳለሁ ታቃላችሁ ጻፉላል። የኔ ጥያቄና የእግዚአብሔር ዓላማ የኔ ጥያቄና የእግዚአብሔር ዓላማ ለብዙዎቻችሁ ጥያቄ ዛሬ መልስ ይዛችሁ እንደምትወጡ 100% እምነት አለ። ዛሬ ኃይላችሁ ታድሶ ተወጣላችሁ። ዛሬ አቅማችሁ ታድሶ ተወጣላችሁ። አሜን ነው። እግዚአብሔር በዘመናት መካከል የልጆቹን ጥያቄ የሚመልስ አምላክ ነው። እኔ በግሌ በሚደርስብኝ ፈተና በማልፍበት የህይወት መንገድ የተነሳ ብዙ ጥያቄዎች በህይወት ያሉብኝ። ብዙዎቻችሁ በጥያቄ ውስጥ የምትመላለሱ ጥያቄ ያለባችሁ ከተወለዳችሁበት ጊዜ ጀምሮ በአገልግሎታችሁ፣ በህይወታችሁ፣ በስራችሁ፣ በትዳራችሁ፣ በቤተሰባችሁ ጉዳይ፣ በአገራችሁ ጉዳይ በጥያቄ ውስጥ የምትመላለሱ ሰዎች እንዳላችሁ ተስፋ አድርጋለሁ። ልክ እንደናንተ እኔም በግሌ በህይወቴ በማልፍበት መንገድና በሚገጥመኝ ፈተና የተለያዩ ጥያቄዎችን አስተናግዳለሁ። ህይወት ጥያቄ ሆኖብኝ ያውቃል። መኖር ጥያቄ ሆኖብኝ ያውቃል። እግዚአብሔር አምላክ ለምን ጥያቄ ተፈጠረብህ የሚል አምላክ ሳይሆን ለተፈጠረብህ ጥያቄ ሳይነቅፍህ ሳይተችህና ሳይገፋ ልብህን የሚያሳርፍ መልስ የሚሰጥ አምላክ ነው። ምንም አይነት ጥያቄ ልጠይቅ ትችላለህ። ይሄ ጥያቄ እንዴት እንዲህ አይነት ጥያቄ ትጠይቃለህ? ካንተ አይጠበቅም የሚል አምላክ አይደለም። ኖረህ እንዴት እንዲህ አይነት ጥያቄ ትጠይቃለህ? አገልግለህ እንዴት እንዲህ አይነት ጥያቄ ትጠይቃለህ? አስተምረህ እንዴት እንዲህ አይነት ጥያቄ ትጠይቃለህ? አንተን የሚያክል ሰው እንዲህ አይነት ጥያቄ አይጠይቅም አይልህም እግዚአብሔር። አንዳንድ ጊዜ አስተማሪዎች ዩኒቨርሲቲም ተማሪ ሆኛ አውቃለሁ፣ አስተማሪም ሆኛ አውቃለሁ፣ አንዳንድ ኤሌመንተሪ ጥያቄ ተማሪዎቻቸው ሲጠይቁ ቾኩን ሰብረው ብላክቦርዱን መጥተው ቻው ብሎ ይሄዳሉ። የማይመጥን ጥያቄ ሲጠየቁ አንዳንድ መምህሮች ደስ አይላቸውም። አምላካችሁ እግዚአብሔር ግን ምንም ሁኑ ማንም ሁኑ እግዚአብሔር ለጥያቄ መልስ የሚሰጠው በእድሜ ስለገፋችሁ በጸጋ ስለበረታችሁ ሳይሆን በማንነቱ ለልጆቹ ጥያቄውን እየመለሰ የሚኖር አምላክ ስለሆነ ልባችሁን የሚያሳርፍ መልስ እግዚአብሔር ይሰጣችኋል። አንድ ሰው ዛሬ ማታ፣ ዛሬ ከሰዓት፣ በዚህ ጠዋት ጀምሮ መልሱን ይዞ ይወጣል። አሜን በሉ። ለዘመናት ያስቆጠሩ ጥያቄዎቻችሁ ዛሬ መልስ ያገኛሉ። ያስለቀሷችሁ ጥያቄዎቻችሁ ዛሬ መልስ ያገኛሉ። ክብር ለጌታ ይሁን። አሚን ነው። ስለዚህ እግዚአብሔር አምላክ ልብን የሚያሳርፍ መልስ ይሰጣል። ስለ ህይወቴ ለምን? ስለ ቤቴ ለምን? ስለ ቤተሰቤ ለምን? ስለ ጤናዬ ለምን? እንዲሁም ደግሞ ስለ አገልግሎቴ፣ ስለ ስራዬ፣ ስለ ትምህርቴ ለምን የሚል ጥያቄ ሊኖርባችሁ እንደሚችል አስባል። አንዳንድ ጊዜም ደግሞ ስለ ሆነው ደግሞም እየሆነ ስላለው ነገር በጥያቄ ውስጥ ልትመላለሱ ትችላላችሁ። ወዳጆቼ የጥያቄያችሁ መልስ ያለው ምኑ ጋር እንደሆነ ዛሬ እነግራችኋለሁ። በእርግጥ ግን ሳይንስ ያልመለሰልን፣ ቤተሰቦቻችን ሊያስረዱን ያልቻሉት፣ መንግስት ያልመለሰልን ብዙ ድርብርብ ጥያቄዎች አሉብን። በመሰረቱ የልብ ሙግት ልትሸፍኑት አትችሉም። በልባችሁ ውስጥ ያለ ጥያቄ፣ በልባችሁ ውስጥ ያለ ክርክር ልትደብቁት አትችሉም። ተወት ያረጋችሁት ሲመስላችሁ ተመልሶ እየመጣ እረፍት ይነሳችኋል፣ እንቅልፍ ይነሳችኋል። ሌሊትና ቀን እረፍት የሚነሱ ብዙ ጥያቄዎች እንዳሉ አስባለሁ። መንፈሳዊ ሰው መሆን ማለት ከነ ሙሉ ስሜትህ ወደ እግዚአብሔር መቅረብ ማለት ነው እንጂ የማትደክም ሰው መሆን ማለት አይደለም። አንተ መንፈሳዊ ነህ ማለት፣ ክርስቲያን ነህ ማለት ከነ ሙሉ ስሜትህ ከሚሰማ ሙሉ ስሜት ወደ እግዚአብሔር ትቀርባለህ ማለት ነው እንጂ እንከን አልባ ሆነ 6 ክንፍ አውጥተህ በሁለቱ እየበረርክ በሁለቱ እየተሸፈንክ በሁለቱ እያሸበሸብክ ትኖራለህ ማለት አይደለም። በጣም ብዙ ሰዎች ለዚህ ነው ድክመት ሲሰማቸው ጥያቄያቸውን ይዘው ድካማቸውን ይዘው ወደ እግዚአብሔር ከመምጣት ይልቅ ከእግዚአብሔር ፊታቸውን አዙረው ወደ ዓለም ይሄዳሉ። ማስረግጥላችሁ ነገር እንደሆነ ልንገራችሁ፣ መንፈሳዊ ሰው መሆን ማለት ከነ ሙሉ ስሜት ከነ ሙሉ ጥያቄ ከነ ሙሉ እንቆቅልሽ ሁሉ ነው ወደሚችለው ወደ አምላክ መምጣት ማለት ነው እንጂ የማትደክም ሰው መሆን ማለት አይደለም። አንደክምም አንታክትም ይላል መጽሐፉ። ለምንድን ነው ያንን የሚለው በኋላ እንነጋገራለን። እግዚአብሔር ለአንዳንዱ ሲመልስ ለአንዳንዱ ያልመለሰላችሁ የሚመስላችሁ ሰዎች አላችሁ። በመሰረታዊ ደረጃ እግዚአብሔር ጥያቄ ለመመለስ በእድሜ እንድትገፉ በጸጋ እንድትበረቱ አይፈልግም። እግዚአብሔር ለእያንዳንዱ ጥያቄ መልስ አለው።
ትልቅ የመሰላችሁ ነገር ትልቅ የመሰላችሁ ትልቁ እግዚአብሔር ጋር እስኪመጣ ነው እንጂ በራሱ ትልቅ የሆነ ነገር በመድር ላይ የለም። የትኛውም ነገር ትልቅ ከሆነ አንጻራዊ ነው። ሐዋሳ ትልቅ አብታም፣ አዲስ አበባ ምስኪን ደሃ ነው የሚሆነው። አዲስ አበባ ትልቅ አብታም፣ ዱባይ ምጢጥዬ ሰው ነው የሚሆነው። ትልቅነት አንጻራዊ ነው። ሁሉም ጥያቄ ትልቅ ከሆነባችሁ እስከ እግዚአብሔር ጋር እስክታመጡ ድረስ ነው እንጂ ትልቅ የሚሆነው ከዛ በላይ ትልቅ ሊሆን አይችልም። ወዳጆቼ ሳይንስ ያልመለሰላችሁ፣ ኢኮኖሚክስ ያልመለሰላችሁ፣ ቤተሰቦቻችሁ ያልመለሱላችሁ፣ አንዳንድ አገልጋዮች ያልመለሱላችሁ፣ ተምራችሁ ያልተመለሰላችሁ ብዙ ጥያቄ እንዳለ ተስፋ አደርጋለሁ። እኔ አንተ ወይም አንቺ ብቻ ሳንሆን ጥያቄ የነበረብን ከኛ በፊት የነበሩ ብዙ ሰዎችም ጥያቄ ነበረባቸው። ለምሳሌ ኢዮብ በምስራቅ ይኖሩ ከነበሩ ሰዎች ሁሉ ይልቅ እጅግ ባለጠጋ የነበረ ሰው ነው። የሚቆጠሩ 33,000 ንብረቶች የነበሩት ሰው ነው። ብዙ ግመል፣ ብዙ ፍየል፣ ብዙ ልጆች፣ ብዙ ግርማ፣ ብዙ ተቀባይነት፣ ብዙ ሀብት የነበረው ሰው ነው። ድንገት ግን ህይወት ጥያቄ ሆኖበታል። ድንገት መሰንበት ጥያቄ ሆኖበታል። ድንገት ትዳር ጥያቄ ሆኖበታል። ድንገት አግኝቶ ማጣት ጥያቄ ሆኖበታል። ድንገት የአጽናኝ አቁሳዮች ጥያቄ ሆኖበታል። ድንገት የተጠጉት ግን ያልተረዱት ሰዎች ጥያቄ ሆኖበታል። ድንገት የሚያስተዛዝኑት ነገር ግን ሀዘኑን የሚያበዙ ሰዎች ጥያቄ ሆኖበታል። እግዚአብሔር አምላክ ኢዮብ ብዙ ምዕራፎችን እንዲናገር እድል ሰጥቶታል። ኢዮብ ቢያንስ 38 ምዕራፎችን እንዲናገር እግዚአብሔር እድል ሰጥቶታል። እግዚአብሔር ለኢዮብ የ38 ምዕራፍ ጥያቄ የመለሰለት መልስ 3 ምዕራፍና 1 መልስ ነው። በ3 ምዕራፍ በአንድ መልስ ነው እግዚአብሔር ወደ ኢዮብ የመጣው። ኢዮብ የጠየቀው 38 ምዕራፍ ነው። ኢዮብ እንዲያወራ ውስጡ ያለውን ነገር በጠቅላላ አውጥቶ እንዲናገር እግዚአብሔር እድል ሰጥቶታል። አንድ ቻፕተር፣ ሁለት ቻፕተር፣ 3 ቻፕተር፣ 4 ቻፕተር፣ 15 ቻፕተር፣ 20 ሳይሆን 38 ምዕራፎችን እንዲናገር እግዚአብሔር ፈቅዶለታል። እግዚአብሔር ኢዮብ ለጠየቃቸው 38 ምዕራፎች መልስ ሲመልስለት በ3 ምዕራፍና በአንድ መልስ ነው። እግዚአብሔር ለኢዮብ ለዚህ ጥያቄ መልሱ ይሄ ነው፣ ለዚህ ጥያቄ መልሱ ይሄ ነው፣ ለዚህ ጥያቄ መልሱ ይሄ ነው ሳይሆን ያለው የመለሰለት በህልውናው ነው። በማንነቱን የመለሰለት ኤልሻዳይነቱን ነው የነገረው፣ አባትነቱን ነው የነገረው። በህልውናውን የመለሰለት ኢዮብ እንዲህ ብለህ ለጠየቀው ጥያቄ መልሱ ይሄ ነው፣ ይሄን ላልከው ይሄ ነው፣ ይሄን ላልከው ይሄ ነው ሳይሆን ያለው የባህር አራዊቶችን የምድር ሰራዊቶችን ጠራና እንደዚህ አለው፣ እኔ ግብረ ጉንዳንን ስፈጥር አንተ የት ነበርክ? ምድርን ስመሰርታት የት ነበርክ? እኔ ዓለምን ስሰራ የት ነበርክ አንተ? ብዙዎቻችሁ ለጥያቄያችሁ መልስ ለዚህኛው ጥያቄ ይሄን መልስ ለዚህ ጥያቄ ይሄን መልስ እየጠበቃችሁ ሊሆን ይችላል። እግዚአብሔር ወደ እናንተ ሊመልስላችሁ ሲመጣ በፌስታል ሞልቶላችሁ መልስ ይዞላችሁ አይመጣም። እግዚአብሔር ሊመልስላችሁ ሲመጣ ፕሬዘንሱን፣ ህልውናውን፣ መገኘቱን ነው ይዞላችሁ የሚመጣው። እቤታችሁ የተሰማችሁ የእግዚአብሔር ፕሬዘንስ፣ የእግዚአብሔር ህልውና ለጥያቄያችሁ መልስ ነው። አሜን ይባላል። ኤላባታካቺና ማቲላባ በህልውናውን የተመለሰለት ከዛ እንደዚህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል እኔ አወኩኝ አለ ኢዮብ። ኢዮብ የተመለሰለት የእግዚአብሔርን ማንነት፣ የእግዚአብሔርን ህልውና፣ የእግዚአብሔርን ታላቅነት የተገለጠለት ሰዓት ተመለሰለት። ከሰውነቱ ላይ እከክ አልተራገፈም። የተወሰደው አልመጣም። የሞቱት አልተነሱም። የተበተነው አልተያዘም። ነገር ግን እግዚአብሔር እንደዚህ አለው፣ Let me tell you ጳውሎስና ሲላስ በእስር ቤት ሲዘምሩ ሳለ ማይቲ የሆነ እግዚአብሔር ግሎሪ
ወይኒ ቤቱን ሞላው ለሚ ቴል ዩ ሰንሰለት ለሰንሰለት መልሱ መጋዝ አይደለም ፕሬዘንስ ነው የእግዚአብሔር ህልውና ነው ለባዶነት መልሱ ደሞዝ አይደለም ለባዶ ኪስ መልሱ ደሞዝ አይደለም የእግዚአብሔር ፕሬዘንስ ነው የእግዚአብሔር ህልውና ከናንተ ጋር ካለ ባዶነት አብሯችሁ አይቀጥልም እስራቶች ሁሉ ይፈታሉ ስማ ባዶነት በእግዚአብሔር ፕሬዘንስ ውስጥ ኤግዚስት ማድረግ አይችልም እስራት ከእግዚአብሔር ህልውና ጋር አብሮ ወክ ማድረግ አይችልም በሽታ ለምን እንደምትፈወስ ልንገር ቀበርቾና ፌጦ ቀብቻ አይደለም ስማ ልንገር የጥያቄ መልስ ያለው ስልክ ቁጥር ውስጥ አይደለም የጥያቄ መልስ ያለው የእግዚአብሔር ህልውና ውስጥ ነው አሜን ባል ለስራማ ጥያቄያችሁ ለሃያማ ጥያቄያችሁ ለዘመናት እንቆቅልሻችሁ እግዚአብሔር ለዚህ ጥያቄ መልሱ ይሄ ነው ለዚህ ይሄ ነው ለዚህ ይሄ ነው ብሎ አይመጣም አይመጣም ይሁን እንደዚህ አለ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ደግሞ ይከለከል ዘንድ እንደማይችል በልሳን ተሞልታችሁ በእንባ እየታጠባችሁ የእግዚአብሔርን ፕሬዘንስ ፊል እያደረጋችሁ ወክስ ታደርጉ at the same time የጥያቄያችሁ መልስ በራችሁን እያንኳኳ ነው ብዙ ጥያቄ ሊኖርባችሁ ይችላል እግዚአብሔር ብዙ መልስ የለው አስረግጥላችኋለሁ ለእናንተ ብዙ ጥያቄ እግዚአብሔር ብዙ መልስ የለው እንዲህ ብለስ ዘምር ብቻ ነው የሚሆነው በመገኘት የማይሆንልኝ ነገር የለም የማይሆንልኝ ነገር የለም በምን በምን ሁሉ ነው ቀላል ምን ይሆናል ምን ይሆናል ምን ይሆናል ሁሉ ነው ቀላል በምን አንተ ላመስገኔ ሁሉ ነው ቀላል በመገኘት ምስኪኖች ካፈር ከታይ ተነሱ በመገኘት እየሳቁነው ብዙ አለቀሶ ኤላማታካቻና በመገኘት ሞታቸው የቆየ ጥያቄ ሲመለሳየው የተዘጋ ሲከፈታየው በመገኘት አንደበታቸው ላንተ ዘመረ የምፈልገው ህልውናህን ነፍሴ ምትሻው መገኘትህን የምፈልገው ህልውናህን ነፍሴ ምትሻው መገኘትህን ከዛስ ከዛስ በመገኘት ምስኪኖች ካፈር ከታይ ተነሱ በመገኘት እየሳቁነው ብዙ ያለቀሱ በመገኘት ሞታቸው በሕይወት የተቀየረ በመገኘት አንደበታቸው ላንተ ዘመረ የምፈልገው ህልውናህን ምን አይነት ነገር ነው ባካችሁ መገኘትህን የምፈልገው ህልውናህን ነፍሴ ምትሻው መገኘትህን
ከዛ በኋላ ምን ሆነ? ከዚያ ላንተ ከበደ፣ ለቤተሰብ የከበደ፣ ለሀገር የከበደ። ከዚያማ ሁሉ ነው ቀላ አታቺ ማታከታ ኢላባጋቻና ማቴለፍ ነው ቀላ አታቺ ማታከታ ነው ቀላል ከዚያማ ሁሉ ነው ቀላል ከዚያማ የላባቲካቲ ላንተ የከበደ ለቤተሰብ የከበደ ለሀገር የከበደ እንደ ሰማይ የገዘፈ ጥያቄ እንደ ሰማይ መቅለጥ ይጀምራል። ሃሌሉያ እሺ አሜን ባሉ ቁጭ ባሉ ስማ 5 አመት 10 አመት 15 አመት እየገፋው የማይጠጋ እየሞከርከው የማይሳካ አልሆን አላስከር ብሎ መንገድ የዘጋብ ነገር የእግዚአብሔር ህልውና ከመንገድክ ላይ ይጠርጋል። ታሪክ ሆኖ ይቀራል። ይወላችሁ የእግዚአብሔር ቃል ምርኮን እንዲሰጣችሁ አጠገባችሁ ካለው ሰው ጋር አትስሙ። ብቻችሁን ስሙ፣ ብቻችሁን ስሙ፣ ብቻችሁን ነው መልስ መስጠት ያለባችሁ። አጠገባችሁ ካለው ሰው ጋር ለመልስ መስጠት ያለባችሁ። ወንድሜ ኢዮብ ከሰውነቱ ላይ እከክ አልተራገፈም። የተበተነው ንብረቱ አልተሰበሰበም። የተወሰደበት ነገር አልተመለሰም። አንድ ነገር አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ከቶ ሊከለከል እንደማይችል። ከኛ በፊት ጥያቄ ከነበረባቸው ሰዎች መካከል አንዱ ኢዮብ ብቻ አይደለም፣ አንዱና ሌላኛው ሰውዬ እንባቆም ነው። እንባቆም ያስተዳደር ጥያቄ ነበረበት፣ የፍትህ ጥያቄ ነበረበት፣ የደሃ እንባ ጥያቄ ነበረበት። እንባቆም ብዙ እንቆቅልሽ ነበረው። ለዛውም ጥያቄው ዝም ብሎ ቲዮሬቲካል ሳይሆን ዊዝ ኤቪደንስ ነው። ስለ ክርክር የምትመልስልኝ ሰማ ዘንድ እጠብቃለሁ። በአንባ ላይ ይቆማል። ና መልስልኝ። ፍርድ ተጣሟል። ኃጢአተኛ አልፎለታል። ጻድቁ ነገሩ ተበላሽቷል። ይሄ ነገር እስከ መቼ ነው የሚቀጥለው እያለ በጥያቄ ውስጥ ነው ያለው፣ በማግረምረም ውስጥ ነው ያለው። ጥያቄ ከነበረባቸው ሰዎች መካከል አንዱ እንባቆም ነው። እዚህ ውስጥ የፍትህ ጥያቄ ያላችሁ ሰዎች አላችሁ። ያስተዳደር ጥያቄ ያላችሁ ሰዎች አላችሁ። የሰብአዊነት ጥያቄ ያላችሁ ሰዎች አላችሁ። አትፈርድሞ እያላችሁ ያላችሁ ሰዎች አላችሁ። ልክ እንደናንተ ከናንተ በፊት እንባቆም የሚባለው ሰው የፍትህ ጥያቄ ነበረበት። ግን ሶስተኛው ምዕራፍ ላይ አይኑ ሲከፈት ከበለስ በላይ ከወተት በላይ ከወይን ፍሬ በላይ እግዚአብሔርን አከበረው። መልሱ የበለስ መገኘት አይደለም፣ የወተት መገኘት አይደለም፣ የወይን ፍሬ አይደለም። መልሱ እግዚአብሔር ነው። እንደዚህ አለ፣ እኔ ግን አለ በመድኃኒቴ ደስ ይለኛል አለ። ስማ፣ በለስ ባታፈራ፣ በወይን አረግ ፍሬ ባይገኝ፣ ከብቶች በጋጣ ባይኖሩ ለሚቴል ከብቶች ቢኖሩ ወተት አለ፣ በለስ ቢኖር የበለስ ፍሬ አለ፣ ወይን ቢኖር የወይን ፍሬ አለ። እነዚህ ሁሉ ነገሮች ቢኖሩ ግን እግዚአብሔር ላይኖር ይችላል። የነዚህ ነገሮች ሁሉ መኖር የእግዚአብሔርን መኖር አይተኩትም። እግዚአብሔር እንዳለ ማሳያ አይደለም። አይኑ ሲከፈትለት ከበለስ በላይ ከወተት በላይ ከወይን ፍሬ በላይ ሲያይ፣ እኔ ግን አለ በእግዚአብሔር አለ ደስ ይለኝ። ወዳጆቼ ጠጥተው ብቻ አይደለም ደንሰው ያረኩ ሰዎች አሉ። ደንሰው ያረኩ ሰዎች አሉ። ብዙ ጥያቄ ሊኖርባችሁ ይችላል። እግዚአብሔር ለሁሉም ጥያቄያችሁ ብዙ መልስ የለውም። መልሶ አንድ ነው። ቆይ ልንገራችሁ። ከናንተ በፊት ጥያቄ ከነበረበት ሰው መካከል አንዱ ኤልያስ ነው። በሰማርያ ከተነሱ ነቢያቶች መካከል ትልቅ ከሚባሉ ነቢያቶች መካከል አንዱ ኤልያስ ነው።
ባይ ዘ ወይ ሁሉም ነቢያቶች ነቢያት ናቸው ማለት መጽሐፍ ይጽፋሉ ማለት አይደለም። ለምሳሌ ትልቅ ከሚባለው ነቢይ አንዱ ኤልያስ ነው። ግን ትንቢተ ኤልያስ አለ፣ ትንቢተ ኤልሳ አለ። በሰማርያ ከተነሱ ነቢያቶች መካከል አንዱና ትልቁ ሰው ኤልያስ ነው። ኤልያስ ቆራጥ ነው፣ ለእግዚአብሔር የጨከነ ነው፣ ታላላቅ ታምራቶችን ያደረገ ሰው ነው። ስማ፣ ምንም እንኳን ታላላቅ ታምራቶችን ብታረግም ጸጋ ቢገለጥብህም አገልጋይ ነህ ማለት አገልጋይ አገልጋይ ሲሆን ኑሮ ይቀርለታል ማለት አይደለም። ክርስቲያን ስትሆን መንፈሳዊ ሰው ስትሆን ኑሮ ይቀርልሃል ማለት አይደለም። ሰው መሆን አይቀርልህም፣ መፈተን አይቀርልህም፣ መውደቅ አይቀርልህም፣ መፈተን እጅ መስጠት አይቀርልህም፣ ተስፋ መቁረጥ መፍራት አይቀርልህም። አገልጋይ ነህ ማለት ሰው የሚባለው ማንነት የሚመለከተው ጉዳይ ቀርቶልሃል ማለት አይደለም። ትንቢት ትናገራለህ፣ ራእይ ታያለህ፣ መዝሙር ትዘምራለህ፣ ስብከት ትሰብካለህ፣ ሽባዎች ይተረተራሉ፣ ውሮች ይበራሉ ማለት እግዚአብሔር በሳት ይመልስልሃል ማለት ተስፋ አትቆርጥ ማለት አይደለም። እንደ ትናንት እሳት ይውረድ ብሎ እንደ ዛሬ ውሰደኝ ያለ ብቸኛ ሰው ነው። እንደ ትናንትና ፋይር ኢን ጂሰስ ኔም ብሎ በእንግሊዘኛው፣ እዚህ ከውጭ ሀገር የመጡ ሰዎች ስላሉ እንደ ዛሬ ውሰደኝ ያለ ሰው። ጥያቄ በሁሉም ሰው ቤት ውስጥ ነው። የሚገርማችሁ ነገር ልንገራችሁ፣ ኤልያስ የነበረበትን ሁኔታ ህዝቡ አያውቅም። ህዝቡ የሚያውቀው ትላንት እሳት ማውረዱን ነው። የባኦል ነቢያትን ማሳረዱን ነው ህዝቡ የሚያውቀው። ዛሬ መፍራቱን ህዝቡ አያውቅም። ዛሬ ተስፋ መቁረጡን ህዝቡ አያውቅም። ዛሬ ውሰደኝ እያለ እንደሆነ ህዝቡ አያውቅም። ህዝቡ ብቻ አይደለም፣ አካብም አያውቅም። አካብ ብቻ አይደለም፣ ኤልዛቤልም አታውቅም። የነበረበትን ሁኔታ እግዚአብሔር ብቻ ነበር የሚያውቀው። ደስ የሚል ይሄን ህዝቡ የሚያውቀው የምታመጣውን ትንቢት፣ የምትዘምረው መዝሙር፣ የምታወራውን ወሬ፣ የምትለብሰው ልብስ፣ የምትወጣበትን እና የምገባበትን ያውቃል። የምታልፍበትን ንዳድ ሾክ እዚህ መድረክ ላይ ቆመ ትንቢት ተናግረ ቤት ስትገባ የምትፈተንባቸው የምትታገልባቸውን ጉዳዮች ያውቅ። ሀሳብ ይሰጣል ከፈለግ። በመሰረቱ ሀሳብና ሂሳብ አብሮ ነው መሄድ ያለባቸው ብሎ ታጠገባቸው ያለ ሰው ንገሮ፣ ሀሳብና ሂሳብ አብሮ ነው የሚሄደው ብሎት። ኤልያስ ምን አይነት ሁኔታ ውስጥ ነበር ካላችሁ፣ ፊዚካሊ ምድረ በዳ ውስጥ ነው። ኢሞሽናሊ ፍርሃትና ተስፋ መቁረጥ ውስጥ ነው። ደስ የሚለው ነገር እግዚአብሔር አምላክ ካለበት ሁኔታ እንደምንም ብለው ውጣና እኔ ጋ ና አይልህም። አንተ ያለበት ሁኔታ ድረስ ሰንጥቆ እግዚአብሔር ይመጣል። ዛሬ ለአንድ ሰው እግዚአብሔር ይመጣለታል። በምንም አይነት ሁኔታ ውስጥ ልትሆን ትችላል። እግዚአብሔር አምላክ አንተ ካለህበት ሁኔታ ውጣና ና አይልህም። አንተ ያለህበት ሁኔታ ድረስ ይገርማል። እበለይ አንተ ያለበት ሁኔታ ድረስ እግዚአብሔር ይመጣል። ተስፋ መቁረጥ ነው ይመጣል። ፍርሃት ነው ይመጣል። ችግር ነው ይመጣል። የግድ አንተ ውጣና ካለበት ሁኔታ እንደምንም ብለህ ተጎትተ ቸርች ድረስ ና አይልህም። ሰው ይህንን ስናገር አሜን ላለ ሰው ይሆንለታል። ስማ ደግሞ ስማ፣ ሰው ቢመጣ ያቅሙን ያህል ይመጣል። እግዚአብሔር ብቻ ነው የምትፈልገውን ያህል የሚመጣው። እግዚአብሔር ብቻ አንተ በምትፈልገው ያህል ይመጣልሃል። የሆነ ችግር ውስጥ ሆነ ሰው ቢመጣ ያቅሙን ያህል ይመጣል። የደሞዙን ያህል ይመጣል። እግዚአብሔር ቢመጣ ግን የምትፈልገውን ያህል ይዞ ይመጣል። አሚን ነው ወይ? ሰማይ ሐዋርያት ፈርተው በር ዘግተው ነበር ይላል መጽሐፍ ሲናገር። ጌታ ቢያንኳኳ ብዙዎች በልብ ድካም ጸጥ ይላሉ። አስቀድመው ፈርተዋል ሰዎቹ። ስለዚህ ማንኳኳት የሚጥልህ ከሆነ ሳንኳኳ ይመጣል። አምላክ ሲመጣ እንደ አቅም ይመጣል። እንዳንተ መረዳት ይመጣል። እንደ ችሎታህ ይመጣል። ስማ፣ አንድ ጊዜ እንደዚህ አለ፣ አንኳኳለሁ አለ፣ የሚከፍትልኝ ቢኖር አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ ያለ ጌታ ሳንኳኳ ይገባል።
ሲመጣ አንተ እንዳለ ኮንቴክስት ይመጣል እንጂ ስማ እሱ ድምጽ የሚረብሽ ከሆነ በዝምታ ይመጣል ድምጽ የሚረብሽ ከሆነ በዝምታ ይመጣል ማንኳኳት የሚረብሽ ከሆነ እሱ ከፈለገ ለጆሮ ይነግራል ከፈለገ ለልብ ይነግራል አሁን ቁጭ ብለ በልብ ይነገረ ነው እሱ ለልብህም ይነግራል ለጆሮህም ይነግራል እንደ አንተ አቅምህ እንደሚፈቅደው ለዚህ ነው ኤልያስ ይፈልግ የነበረው ተራራ እንዲንቀጠቀጥ አለት እንዲሰነጠቅ እሳት እንዲወርድ ነው ተራራውም ሲናጥ የለም አለቱም ሲሰነጠቅ የለም እሳቱም ሲወርድ የለም በጥቂት ዝምታ ውስጥ እግዚአብሔር መጣ እግዚአብሔርን ጥያቄ ሊኖርብህ ይችላል በዚህ ጋና አትለውም በዛ ጋና አትለውም እሱ ሌላ መውጫ ሌላ ማለፊያ ሌላ መሻገሪያ ሌላ መውጫ አለ ሌላ መውጫ አለ እሱ ከፈለገ ለጆሮ ይነግራል ስማ ህይወት በጥያቄ የተሞላች ነች ጥያቄ በባህሪው ረፍት አይሰጥም አያሳርፍም ጠዋት ማታ ክረምት በጋ ቀለሊት በልተሳት በላ ጥያቄ በልብ ይመላለሳል አንዳንዴ እንጀራ ይዛችሁ ጭልጥ ትላላችሁ ጥያቄ በባህሪው ከእውነተኛ መልስ ጋር ካልተገናኘ አያባራም ለጊዜው ልታስተነፍሱት ትችላላችሁ ተመልሶ ግን ይመጣል ለጊዜው ስታገኝ ነገሮች የተስተካከሉ ይመስላል ግን ይመጣል ጥያቄ እውነተኛ መልስ እስኪያገኝ ድረስ ጥያቄ ባህሪዎች አሉ ካራክተር አለ የመጀመሪያው ካራክተሩ ረፍት አይሰጥም ሁለተኛ ከእውነተኛ መልስ ጋር ካልተገናኘ አያባራም አያቆምም ይመጣል ይመላለሳል ሶስተኛው ጥያቄ ፈልገ አይደለም የምትገባበት ፈልገ አይደለም የምትፈጥረው ከውስጥክ ነው የሚመነጨው አንዳንዶቻችሁ ስለ ቤተሰባችሁ ጥያቄ ውስጥ ያላችሁ ትፈልጋችሁ አይደለም ስለ ሀገራችሁ ስለ ቸርች ስለ ቤተ ክርስቲያን ስለ ወንድሞቻችሁ ስለ ጤናችሁ ስለ ትዳራችሁ ስለ ስራችሁ በጥያቄ ውስጥ ስትሆኑ ፈልጋችሁ አይደለም ቆይ ጥያቄ ውስጥ ልግባ ብሎ የሚገባ ሰው የለም እ በስመ አብ ወልድ ወመንፈስ ቅዱስ ጥያቄ ውስጥ ገባው ምን ሰው ያለ የለም ሳትፈልገው ነው የመጣው ለብዙ ጥያቄዎች መልስ ልታገኝ ትችላለህ ለሁሉም ጥያቄዎች ግን መልሱ እግዚአብሔር ብቻ ነው በደም ስማኝ እግዚአብሔርን ጠይቀው የተቀበሉ ብዙ ሰዎች አሉ ያተረፉ ሰዎች ግን እግዚአብሔር መልስ የሰጣቸው ሰዎች ሳይሆኑ እግዚአብሔር መልስ የሆናቸው ሰዎች ናቸው አልሰማኝም የነገርኩህ እግዚአብሔርን ጠይቀው የተቀበሉ ብዙ ሰዎች አሉ ያተረፉ ሰዎች ግን እግዚአብሔር መልስ የሰጣቸው ሰዎች ሳይሆኑ እግዚአብሔር መልስ የሆናቸው ሰዎች ናቸው እግዚአብሔር መልስ ካልሆነ ደሞዝ መልስ አይሆንም እግዚአብሔር መልስ ካልሆነ ትምርት መልስ አይሆንም እግዚአብሔር መልስ ካልሆነ ብልጽግና መልስ አይሆንም በህይወት መንገድ ላይ መልስ ያገኝ ያተረፉ ሰዎች ለጥያቄያቸው መልስ ያገኙ ሰዎች አይደሉም ያተረፉ ሰዎች እግዚአብሔር ራሱ መልስ የሆናቸው ሰዎች ናቸው እግዚአብሔር መልስ ያልሆናቸው ሰዎች ምንም ነገር መልስ ሊሆናቸው አይችልም ዝና መልስ አይሆናቸው ሀብት መልስ አይሆናቸው ከበር መልስ አይሆናቸው ለዚህ ነው በብዙ የዝና ማማ ላይ ወጣው ሲያበቁ በዲፕሬሽን ይመታሉ ቴክኖሎጂ መልስ አይሆንም ለዚህ ነው ነጮቹ በብዙ ቴክኖሎጂ ሄደው ውሻ ያገባሉ በምድር ላይ ያተረፉ ሰዎች እግዚአብሔር መልስ የሰጣቸው ሰዎች አይደሉም እግዚአብሔር መልስ የሆናቸው ናቸው ኢዮብ እየተመለሰለት እግዚአብሔር መልስ ሰጥቶት አይደለም እግዚአብሔር መልስ ሆኖት ነው ሁሉን ታደርግ ዘንድ ቻይ እንደሆን ካሳብ ከተሎ ይከለከል እንደማይችል አወቀዋል በቃ አለቀ አንተ ነህ መልስ የሆንከኝ ኢኮኖሚክስ አይደለም ደምረ ቀንሽ አባዝቻ ካፍያ አይደለም እድሜን ከድካሜ ሳባዛውና ሳካፍለው እጄ ላይ የቀረው ነገር አለ መልስ የሆነኝ አንተ ራስህ ነህ ባይዘዌ ስቀን የቀረነው እኛ ስቀን የቀረነው ለብዙ ጥያቄዎቻችን መልስ አግኝተን ሳይሆን እግዚአብሔር መልስ ሆኖን ነው ጥያቄዎቻችን ተፈውሰው ኪሳችን ሞልቶ ነገሮቻችን ተስተካክለው ሳይሆን እግዚአብሔር መልስ ሆኖን ነው ስቀን የቀረነው በህይወት ያለነው ከኔ ጋር ናችሁ ወይ
እንደዚህ ያላችሁ ስሙኝ እንጂ እ ስማ እግዚአብሔር መልስ ሲሰጥ ለዛሬ ታርፋለ እግዚአብሔር መልስ ሲሆን ጨርሰ ታርፋለ አሜን እግዚአብሔር መልስ ሲሰጥ ብዙ ሰዎች ለዚህ ነው እሁድ ይመጣሉ መልስ ይሰጣቸዋል እሷን ለሳምንት በልተው እንደገና አዲስ ጥያቄ ይዘው ይመጣሉ በየጊዜው እኛም ልክ እንደ ሮስተር ሊስት ይዘን የተመለሰ ያልተመለሰ ከኛ በኋላ የመጡ ሰዎች እኛ እምንታመምበትን አይነት ህመም እየታመሙ እነሱ ተፈውሰው እኛ ህመማችን ጋር ስንቀጥል አሜን ብለው ይቀጥል ነው የሳቅ ነውና ይቀጥል ነው ኢኮኖሚያችን ጤናችንም ተስተካክሎ ሳይሆን እግዚአብሔር መልሶ ነው ግራም ቀኝም ፊትም ኋላም ሰናየው እግዚአብሔር መልሶ ነው ይሰማሉ አቤት እግዚአብሔር መልስ ከሆነ ጨርሰ ታርፋል አሁን አንዳንድ ሰው እቁብ ይወጣለ ሰሞን ብቻ ነው የሚያርፈው አንዳንድ ሰው ትንቢት ይመጣለ ሰሞን ብቻ ያርፋል ከዛ በኋላ ያቃዣዋል ስማ መልሱ መልስ እግዚአብሔር ብቻ ነው የሰው መልስ በራሱ ጥያቄ ፈጥራል ሰው እንዲመልስልህ ብለ ሄደ ጥያቄ ፈጥሮበት ይመለሳል ትንሽ ሄደ ተመርምራ ትልቅ ጥያቄ ይዘህ ትመጣለህ ይሄ ምልክቱ ነው ዋናው ችግሩ ሌላ ነው ይሄ ህክምና ደግሞ እዚህ የለም ይሏል ሐኪሙ ይመልስልኛል ብለ ሄደ ሌላ ጥያቄ ጨምሮበት ይመጣል ሌላ ሐሳብ ከቶብ ይመጣል መልሱ መልስ የሆነ እግዚአብሔር ብቻ ስማ አባላይ እንደኔነት እንደዚህ አይነት ምስኪን አገልጋይ አይደለም ሌላ ቢመጣል እንደዚህ እንደ ፑልፒት ላይክ ቢጫር እግዚአብሔር መልስ ካልሆነ እኛ ምንም ልናረጋችን እኔ ፍልፍሉ አይደለም በየሳምንቱ አንተን ማስቀ ይሰማሉ አው እኔ ራሴ ማገለግለው ለሁሉም ጥያቄዎቼ መልስ አግኝቼ ሳይሆን እግዚአብሔር መልሶ ነው በጣም ብዙ መልስ መፈልግባቸው ጉዳዮች አሉ። እነዛ እንዶሲዎች ቁጭ አርጌ ያያል ይሰማል ይፈርዳል ያደርጋል ሁሉን ያደርጋል ሁሉን ያደርግ ዘንድ ቻይ ነው ያልኩት በቤተሰቦቼ ጥያቄ በእኔ ጥያቄ በቤቴ ጥያቄ ስለሌለ እንዳይመስል ከረባቴን አርጌ ፊትም ቆመው ግዴታዬ ስለሆነ እንዳይመስል እጣ ወድቆብኝ ነው እንጂ እግዚአብሔር መልስ ሆኖኝ ነው እንጂ ግዴታዬ ሆኖ እንዳይመስል ለሽሮ ለበርበሬ ለሶፋና ፍሪጅ ለቴሌቪዥን የተማርኩት አያንስም የተማርኩት ሁሉ ታደርግ ዘንድ ቻይ እንደሆንክ ስትል አልተደረገልህም እኮ ሁሉ ታደርግ ዘንድ ቻይ እንደሆንክ አልተከፈተልህም ሁሉ ታደርግ ዘንድ ቻይ እንደሆንክ አልተፈወስክም ግን ከፈውስ በላይ ከጥያቄ በላይ ከተዘጋው በላይ ከወተቱ በላይ ከብሩ በላይ ሰሞኝ በትንቢተ ኢሳይያስ መጽሐፍ ራፍ 40 ያነበብኩላችሁ ቃል በጣም የተወደደ የመጽሐፍ ቅዱሳችን ክፍል ነው። የትንቢተ ኢሳይያስ መጽሐፍ አሁን ያነበብኩላችሁ ቃል በባቢሎን ምርኮ ላሉ እግዚአብሔር የሰጣቸው የመጽናናት ቃል ነው። ህዝቡ በኃጢአት ቢወድቁም እግዚአብሔር የሚቀጣ አምላክ ብቻ ሳይሆን የሚያጽናና አምላክ ስለሆነ የሰጣቸው ቃል ነው። ምራፉ ሲጀምር ያነበብነው ትንቢተ ኢሳይያስ መጽሐፍ ራፍ 40 አጽናኑ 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 ህዝቤን አጽናኑ ይላል። ምራፉ መሲያዊ ትንቢት የያዘ ምራፍ ነው። በእስራኤል ታሪክ ውስጥ ትልቅ ቦታ ያለው ምራፍ ነው። የእስራኤልን ታሪክ ስታጠኑ ትንቢተ ኢሳይያስ መጽሐፍ ምራፍ 40 የዘመን ማካፈያ ነው። ከባቢሎን ምርኮ በፊትና ከባቢሎን ምርኮ በኋላ። የባቢሎን ምርኮ እስራኤላውያን ብዙ መንፈሳዊ ክስረትን ያስተናገዱበት ምራፍ ነው። ለ490 ዓመት እግዚአብሔር ታግሷቸው የቀጣበት ምራፍ ነው። በየሰባት ዓመቱ እናንተም ረፉ ምድሪቷንም አሳርፉ ብሎ ነበር እግዚአብሔር። እግዚአብሔርን ለ490 ዓመት ስላል ታዘዙ ለ490 ዓመት ከምድራቸው ነቅሎ ባቢሎን አስቀምጧቸው። የ490 ዓመት ሰንበት 70 ዓመት ነው። የ70 ዓመት የባቢሎን ምርኮ የ490 ዓመት ሰንበት ያለማክበር ውጤት ነው።
490 ዓመት ሰንበት 70 ዓመት ነው። እግዚአብሔር በየ 7 ዓመቱ እናንተም ረፉ ምድሪቷንም አሳርፉ ብሏቸው እነሱም አላርፍ ምድሪቷንም አላሳርፍ ሲሉ ነቅሏቸው በሰው በእድር አስቀምጧቸው ምድሪቷን አሳረፋት 70 ዓመት። ስሙኝ፣ የባቢሎን ምርኮ ቤተ መቅደስ አልባ የሆኑበት መጻሕፍት የተቃጠሉበት ታቦቱ የተማረከበት አገልግሎቶች ወደ ባዕድ ምድር የተወሰዱበት የእስራኤል ቅጥር የፈረሰበት በሰው አገር የተንከራተቱበት መሪ አልባ የሆኑበት መሳቂያ መሳለቂያ የሆኑበት ነው የባቢሎን ታሪክ። የባቢሎን ምርኮ በአካባቢው ያሉ ሁሉ ሰዎች ዘንድ መሳቂያ መሳለቂያ ሆነዋል። ታቦቱ ተማርኳል። የእስራኤል ቅጥር ፈርሷል። የእስራኤል ቅጥር ነው። እስራኤል ኢየሩሳሌም ቅጥር ነበራት። ኢየሩሳሌም የኢየሩሳሌም ቅጥር ፈርሷል። ቅጥሩ በራለው፣ የወታደር በራለው፣ የሰረገላ በራለው፣ የበግ በራለው። ነገር ስርዓት ነበረው። ስርዓት አልባ የሆኑበት ነበር። ከዚህ የተነሳ ኢሳይያስ መጽሐፍ ምዕራፍ 40 ቁጥር 27 ላይ እንደዚህ ይላሉ፣ መንገዴ ከእግዚአብሔር ተሰውራለች ፍርዴም በአምላኬ ቸል ተብላለች። ለምን ትላል? አሁን ተመልከቱ። እኔ ነኝ። ሰዎቹ ጥያቄ ውስጥ ናቸው። የኢየሩሳሌም ቅጥር ፈርሷል፣ አንደኛ። ታቦቱ ተማርኳል፣ ሁለተኛ። መቅደስ ፈርሷል፣ ሶስተኛ። በሰው ሀገር እየተንከራተቱ ነው፣ አራተኛ። መሳቂያ መሳለቂያ ሆኗል፣ አምስተኛ። ጥያቄ ውስጥ ናቸው ለሰባ ዓመት። ለዚህ ነው ነህምያ ሲናገር ቅሬታዎቹ በኢየሩሳሌም መሳቂያ መሳለቂያ ሆነዋል። ቅጥሩ ሊሰራ ተነሳ። በደም ስሙኝ፣ ጥያቄ ውስጥ ላሉ ሰዎች ትንቢተ ኢሳይያስ መጽሐፍ ምዕራፍ 40 መልሱ ኢየሱስ ነው ነው። ዮሐንስ እኮ ከፍ ያለው ዝቅ፣ ዝቅ ያለው ከፍ። ሰርጓጉጡ ሜዳ ወይኔ የእግዚአብሔር ክንድ ይገለ። የእግዚአብሔር ክንድ እኮ ክርስቶስ ነው። ይሄ ቃል እኮ በዮሐንስ መጥምቁ እኮ ነው የተፈጸመው። ለሰባ ዓመት ጥያቄው መልሱ ወደ ኢየሩሳሌም መመለስ ሳይሆን ኢየሱስ ነው። ቆይ ስማኝ፣ መልሱ አንድ ነገር ነው። መንገዴ ከእግዚአብሔር ተሰውራለች ፍርዴም በአምላኬ ቸል ተብላለች። ስለምን ትላለህ? ያዕቆብ ሆይ እስራኤል ሆይ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደከመው ኃይልን ይሰጣል። ጉልበት ላጣ ጉልበትን ይጨምራል። ስማ፣ ለሰባ ዓመት ጥያቄ መልሱ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። መልሱ እኮ ነው። ለፈረሰ ቅጥር፣ ለንቀትና ለውርደት፣ ለምርኮ፣ ለስራት፣ ለስደት፣ ለሐዘን መልሱ የዘላለም አምላክ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። እንደውም ለደካማ ኃይልን ይሰጣል። ማታካ ዛሬ ማለዳ እግዚአብሔር ኃይልን ይሰጣቸዋል። ጥያቄ ውስጥ ያላችሁ ሰዎች መልሳችሁ ስልክ ቁጥራችሁ አይደለም። አይደክምም፣ አይታክትም። ምን ማለት መሰለ? እግዚአብሔር የዘላለም አምላክ ማለት መሰለ፣ ለአምላክነቱ የጊዜ ገደብ የለውም። አልጀመረም፣ አይጨርስም። አልተቀበለም፣ አይጎልበትም። የገጠመ ጉዳይ ጊዜያዊ ነው። አምላክ ግን ዘላለማዊ ነው። አሁን ያለህበት ጥያቄ ጊዜያዊ ነው። አታካቻ አሚን የሚል ሰው ብቻ። አሁን ያለህበት ማጣት ጊዜያዊ ነው። አሁን ያለሽበት ህመም ጊዜያዊ ነው። አሁን ያለህበት እንባ ጊዜያዊ ነው። አሁን ያለህበት ችግር ጊዜያዊ ነው። ቅርብ ጊዜ፣ ዛሬ ያለህበትን ችግር እንደ ታሪክ የምታወራበት ጊዜ ቅርብ፣ እንዳለፈ ውሃ የምትረሳበት ጊዜ ቅርብ ነው። አሁን ያለውን ነቀፌታ እንዳለፈው አትረሳዋለ። አሁን ያለበትን ችግር እንዳለፈው አትረሳዋለ።
እግዚአብሔር እየመለሰላችሁ እንደሆነ ያልተሰማችሁ ሰዎች ካላችሁ አም ሶሪ እግዚአብሔር እየመለሰላችሁ እንደሆነ እግዚአብሔር የዘላለም አምላክ ቋሚ ችግር የለም አማታካቻት ይላም ሻላባስ ቋሚ ችግር የለም ቋሚ ለቅሶ የለም ቋሚ እንቆቅልሽ የለም ስማ ዘላለም የሆነ ችግር የለም ዘላለም የሆነ አምላክ ነው ያለው ተቶኛል አትበል ረስቶኛል አትበል አይፈልገኝም አትበል ስማ እግዚአብሔር የዘላለም አምላክ መልሱ እኮ ነው ጥያቄ ምንድነው መንገዴ ከእግዚአብሔር ተሰውራለች ፍርዴን በአምላኬ ቸል ተበላለች መልስ እግዚአብሔር የዘላለም አምላክ አይ ሳያልፍ ሁሉም በሰልፍ የሚያሳልፍ ይሄው ጋዳፊ የለም አሁን ሁሉም ቋሚ አይደሉም ጋዳፊ ካፈር በታች ነው ያለው ያለና ሚኖር ሁሉ ጊዜ በዙፋኑ የሚኖር ሳያልፍ ሁሉንም የሚያሳልፍ መልስ ሁለተኛው የምድር ዳርቻ ፈጣሪ ምን ማለት መሰለኝ ማለት ይሄንን ይወለ የሶፋቹ የላይኛው ይሄ መደገፍ እሱ ላይ ቁጭ ብላችሁ ነው እግራችሁን አጣምራችሁ መስማት ያለባችሁ እንደዚህ ብላችሁ እንዴ የላይኛው ላይ ተቀምጣችሁ የምድር ዳርቻ ፈጣሪ ማለት መሰለ ስማ ሰው የማይኖርበት ስፍራ አለ እኮ ለምሳሌ በረሃ ምድረ በዳ ሰው የማይኖርበት ስፍራ አለ የበረዶ ስፍራ እግዚአብሔር የማይኖርበት ግን ስፍራ የለም ስለዚህ ምን ማለት መሰለ እግዚአብሔር የትም ሊያኖር ይችላል ማለት ነው የትም ሊያኖር ወደዱ ጠሉ ተቀበሉ አልተቀበሉ ሆነ አልሆነ የትም ሊያኖር እግዚአብሔር ይችላል ማለት ነው የትም የመድር ዳርቻ ፈጣሪ ማለት አይደለም በባቢሎን አይደለም በሰው ምድር አህዛብ አለ እንደ ገምቦ ጠብ ኢቬንት ናቸው ከናን ኢየሩሳሌም ያደረጋት የእግዚአብሔር ኪዳን እንጂ ቶፖግራፊ አይደለም የትም ሊያኖር ይችላል አዲስ አበባ የምትኖሩ ሰዎች ካላችሁ በቴሌቪዥን የምትሰሙ ሰዎች ካላችሁ ታቃላችሁ አፍሪካ ውስጥ ካሉ 3 ውድ ሀገሮች መካከል አንዱ ውስጥ እንደምትኖሩ አዲስ አበባ የምትኖሩ ሰዎች ካላችሁ በአፍሪካ ውስጥ ካሉ 3 ውድ ኤክስፔንሲቭ ሀገሮች መካከል አንዱ አዲስ አበባ ነች the most expensive city ውስጥ ነው የምትኖሩ ፕሬስ ጋድ በቃ እሬ ካሽ ኑሮ የምትኖሩ ከመሰለ ተሳስተሃል አጣቃት ውድ ኑሮ ነው ያኖራ ያለው አልገባም ለዚህ ነው ሁሌም ነግራችሁ ጤፍ 1 ሚሊዮን ብር ቢገባ አንበለው አለ እንጂ አይበላል አይደክምም ማለ አንተ ደክሞ ሊሆን ይችላል የሚረዳ ግን አልደከመው አሜን አይታክትም ማለ ሊያኖር አይሰለቸውም ሊሰጥ አይሰለቸውም ይቅር ሊል አይሰለቸውም ሊያግዝ አይሰለቸውም ሰዎች ሊሰለቹ ይችላሉ ሰዎች ልታስጠላቸው ይችላሉ ሰዎች ፊታቸው ሊያዞሩ ይችላሉ እሱ ግን ያኖር ዘንድ ይረዳ ዘንድ አልሰለቸውም ማስተዋሉ ደግሞ አይመረመርም ወዳጆቼ ወርድ ባይ ወርድ ለእናንተ መልእክት ካልሆነ አዝናለሁ ማስተዋሉ አይመረመርም እንዴት ታደርገዋል አይባልም ይሄንን ዩኒቨርስ እኮ የፈጠረው ከሆኑ ነገሮች ገጣጥሞ አይደለም ከምንም ነው ሰማይ የመጣው ተጠርቶ ነው የመጣው ደግሞ ካለበት ሳይሆን ከሌለበት ምድር የመጣው ካለችበት ሳይሆን ከሌለችበት ነው ምድር የመጣችው ተጠርተው ነው የመጡት ማስተዋሉ እንዴት ታደርጋለህ አይባሉ እንዴት ታስቀጥለኛለህ አይባሉ አታካቻት ይላማት እንዴት ታደርጋለህ አይባሉ የሌለን እንዳለ አርጎም ይጠራ ነው ደሞ ሰማይ በደካማው የሚፈርድ አምላክ አይደለም ለደካማው ኃይልን የሚሰጥ እንጂ ሰው ስደከም እኮ ስደከም ብለን ነበር ይላል ይሄው ብለን ነበር ይሁኝ ብሎ ነበር ደብቁኝ ይያለ ነው
ይሄ አፋቸው ራሱ እንደዚህ ክርክር ይሰራል ያዞሩበት ያሉበት ክርክር ነው የሚሰራው ብለን ነበር ይላል ልክ ስደክም ተጠብቆ አይ አለች አምቡላንስ ስደክም እበል መጣሲ ነገር ለደካማል ኃይልን ይሰጣዋል ጉልበት ላጣ እሱ ጉልበት ብርታት ይጨምር ዛሬ ማለዳ የእግዚአብሔር ኃይል በራያችሁ ላይ ይሆን እንደውም ዛሬ እንደዚህ ትንቢት ነግራችኋለሁ ዳገቱን እንደሜዳ ትሮጡታላችሁ አታታካቲና ማታላፍ እጃቲና ማቲና ካቻ ዳገቱን እንደሜዳ ትሮጡታላችሁ እንደውም በዚህ አመት ፍጥነት ትጨምራላችሁ ደከማችሁ አቃታችሁ ደከማችሁ አሏችሁ ይሄ አመት ደከማችሁ በተባላችሁ በሲዝን ፍጥነት ምጨምሩበት አመት ይሆናል ሰማይ እቺን ሰማይ እቺን ሰማይ ጣላተ አለ በወድቅ እንኳን ቆይ ቆይ ጣላተ ወይ ደስ አይበል በወርቅ እንኳን ሰማ ይሄ ፉከራ ነው ይሄ ሽለላ ነው ሰው ደሞ የሚፎክረው ቆሞ ነው ሰው የሚፎክረው ይሄደ ነው ይሄ ሰውዬ ወድቆ በወደቀበት አምላኩን ሲያስበው ጣላቴ ወያል ሰውዬው እኮ ቆሞ አይደለም ወርቆ እኮ ነው የሚፎክረው በወርቅ እንኳን አለው እነሳለሁ በጨለማ ብቀመጥም ጌታ ብርሃኔ ነው አለ የወደቃችሁ ሰዎች ኃይለኛ ምትተመታችሁ የወደቃችሁ ሰዎች መፎከር የምትጀምሩት ከተነሳችሁ በኋላ አይደል እዛው በወደቃችሁበት ጣላታችሁ ላይ ወርጋል እኮ አንተ ጣላቴ ወይ እነሳለሁ ደስ አይበል ወድቄያለሁ ደስ እንዳይል ምክንያቱም ስትወርቅ በጣም ብዙ ሰው ነው ደስ የሚለው በጣም ብዙ ሰው ስትወርቅ ደስ ይላል ሰው ይወቁ ኮደቀበት አልተነሳ እግዚአብሔርን ሲያስበው አየ እግዚአብሔር በወደቀ ሰው ላይ የሚፈርድ ሳይሆን የወደቀን ሰው የሚያደካማ ኃይልን የሚሰጥ ጌታ ስለሆነ ጣላቴ ወይ በወድቅ እንኳን እነሳለሁ በጨለማ ብቀመጥ ማለት ሰው ይወ ስማ በጨለማ ውስጥ ተቀምጦ ነው በጨለማ ብቀመጥ ወጥቶ እንዳይመስል ሰው እግዚአብሔር መልስ ሲሆነው ከጨለማ ሳይወጣ ከወደቀበት ሳይነሳ ይፎክራል ሰው እግዚአብሔር መልስ ሲሆነው እንደወደቀ አላቃቅስም በጨለማ እንደተቀመጠ አያላዝንም በወደቀበት ቦታ ሆኖ ይፎክራል ስማኝ ለምንድን ነው አሁን ያጠቃለልኩላችሁ ነው ለምንድን ነው ጥያቄ ውስጥ የገባችሁት ለምን ነው በማዕበል ውስጥ የገባችሁት? ለምን ነው የናንተ ጉዳይ ሴንሲቲቭ የሚሆነው? ልንገራችሁ በደም ስሙኝ እዛው እንዳላችሁ ሳትንቀሳቀሱ ጌታ በመሸ ጊዜ ወደ ማዶ እንሻገር አላችሁ ቀኑ ሲመሽ አንተ ሲመሽኮ ማዕበል በባህር ላይ ይሰለጥናል ከመሸ መንገድ በባህር ላይ አይደለም በመሬት ላይ ማይመች አዲስ አበባ መሄድ ከፈለጋችሁ ሲነጋ ነው እንጂ ጥሩ ሲመሽ ጥሩ አይደለም ማሪያችሁ ንጉሳችሁ አባታችሁ አላዋቂ መሪ እንዳይመስላችሁ ሲመሽ እንሻገር አላችሁ ባህሩ ላይ ማዕበል በሚሰለጥንበት ምድር እኮ የረጋች ነች በማታም ብትሄድባት የረጋች ነች ባህር እኮ አይረጋም በሚወላውል ነገር ላይ በሚዋልል ነገር ላይ እንሻገር አላችሁ ስማ በህይወታችን ውስጥ ማዕበሉም አለ የማዕበሉም ጌታ አለ ፍርሃት አለ የሚያበረታም ድምጽ አለ የሚመጣ ሞት አለ ሞትን ወደ ህይወት የሚቀይርም ጌታ አለ እሱ ሰልፋችንን ለራሱ እየወሰደ ድሉን እየሰጠን በምርኮ የሚያስከትለን ድንቅ ጌታ ድንቅ ጌታ ስማ ህይወት
ስትኖረው በእንባ ነው፣ ስታወራው ግን በሳቅ ነው። ለዚህ ነው ቀላል የመሰለው። አልቀሳ የኖርከውን ስትተርከው ግን በሳቅ ነው የምትተርከው። ለዚህ ነው ሲምፕል የመሰለው። በኑሮክ ላይ እግዚአብሔር ባይኖርበት፣ በክርክርክ ላይ እግዚአብሔር መልስ ባይሰጥበት፣ በትግልክ ላይ እግዚአብሔር ክንዱን ባያነሳበት፣ በጦርነት ትክ ላይ እግዚአብሔር ባይሰለፍበት፣ ዛሬም በህይወት ባልደረስክ ነበር። በኑሮክ ላይ የኖረበት፣ በክርክርክ ላይ መልስ እየሰጠበት፣ በትግልክ ላይ ክንዱን እያነሳበት፣ በሰልፍክ ላይ እየተሰለፈበት አኖረክ እንጂ ያንተ ችሎታ አላኖረህ። በደም ስማኝ፣ ለምንድን ነው የህይወታችሁ ማዕበል? ለምንድን ነው የህይወታችሁ እንቆቅልሽ? ሲመሽ እንሻገር ያላችሁ ደቀ መዛሙርቱ ሲመሽ እንሻገር ያላቸው ብዙ ተአምር ሊያሳያቸው ነው። በደንብ ስሙኝ። አሁን ካላችሁበት ተርቡላንስ፣ አሁን ካላችሁበት ማዕበል፣ አሁን ካላችሁበት ችግር ወዲያ ማዶ በታሪክ ተሰምቶ የማይታወቅ በሰራችሁ ሆኖ የማይታወቅ የእግዚአብሔር ታምራት እጃችሁ ይገባል። ረገጥ አድርጉና አሜን በሉ። ደቀ መዛሙርቶቹ ከጌታ ጋር በታንኳ በባህር ላይ ይሄዱ እያለ ማዕበል ተነሳ። በደም ስሙኝ፣ ቶሎ ነው ብዬ የምናገረው። ማዕበሉ ለሰዓታት ነው፣ ለአንድ ሰዓት፣ ለሁለት ሰዓት፣ ለሶስት ሰዓት የቆየው። ከታንኳ ወርደው ባህሩን ሲሻገሩ ግን ለአመታት በአጋንንት ስርዓት ውስጥ የነበረ ሰው አለ። በዘመን ርዝመትም በችግር አይነትም ከነሱ የሚለይ ሰው በአጋንንት እየተጨቆነ እየኖረ ነው። የሰዓታት ማዕበል ተርቡላንሳችሁ፣ ማዕበላችሁ የዘመናት እስራቶችን ለመፍታት ነው። ስማኝ፣ ወራት ከተጨነቃችሁ የአመታት እንቆቅልሾች መልስ ያገኛሉ። አመታት ከሆነ ጥያቄያችሁ ያስቆጠረው። ደቀ መዛሙርትን እንሻገር ያላቸው በእነሱ የሰዓታት ጭንቀት ውስጥ የሚፈታ የዘመናት ጭንቀት አለ። የሚፈታ የዘመናት ጉስቁልና አለ። ከቤተሰብ ተለይቶ ከቤተሰብ በላይ ከሰፈር በላይ ከሀገር በላይ ከከተማ በላይ ሆኖ አጋንንት እየጨቆነው በድንጋይ ሰውነቱን እያቆሰለ በመቃብር ከተው ተለይቶ ተስፋ የሌለው ሰው አለ። በእኔና አንድ እዚህ ውስጥ የተጽናና ሰው ካለ በእኔና በአንተ መካከል የነበሩ የወራት ጭንቀቶች፣ የአመታት ጭንቀቶች አሉ። በሆነ ችግር ውስጥ የሚያሳልፋችሁ ከቤተሰብ በላይ ከሰፈር በላይ ከከተማ በላይ በመሰረቱ ኢየሱስ ካሻገራቸው በኋላ እበሉ ካሻገራቸው በኋላ ጌርጌሴኖን በሚባል ከተማ የነበረውን እብድ ሰው የፈወሰው ካሻገራቸው በኋላ የኢያሪዮስ ልጅ ከሞት አስነሳት። የተቆረጠ የሞት አፋፍ ላይ ነበር ይችላል መጽሐፍ። ኢያሪዮስ አለቃ ነበር ይላል። ስልጣኑ አልመለሰውም። 12 ዓመት ልጅ ነበረች። ብዙ ግርግር ነበረ። ግርግሩ አልመለሰውም። ሰውየው ብዙ ዘመድ አለው፣ አልመለሰውም። ልጅቷ በሞት አፋፍ ነበረች። ብቻ አይደለም ሞተች። ይላቀሱ ነበር። ከተሻገሩ በኋላ ያለቀ ያከተመ ሞት መደምደሚያ የመሰላቸው ሰዎች ሞት መደምደሚያ እንዳልሆነ ያዩት እነ ጴጥሮስን በማዕበል ስንጠፋ አይገድህም ወይ ብለውታል። አንዳንድ ጊዜ እንዲህ ሲሆን አይገድህም? እንዲህ አይነት ችግር፣ እንዲህ አይነት እንቆቅልሽ ውስጥ ስንሆን እኔ ዲዘርቭ አላረግም፣ ይሄን ዲዘርቭ አረጋለሁ እንዴ እኔ ስትሉ፣ ዲዘርቭ ስለምታረጉና ስለማታረጉ ሳይሆን በዚህ ፕሬዠር፣ በዚህ ጭንቅ፣ በዚህ መከራ፣ በዚህ ማዕበል ውስጥ እንድትሄዱ የሚፈልገው የእናንተ አባት አይደለም፣ አያታችሁ አይደለም፣ ቅድመ አያታችሁ፣ ቅድመ አያታችሁ፣ ቅምቅም አያቶቻችሁ ከእናንተ ዘር ያልነቀሉት የድህነት እሳት ስራ ሲኖር አምላካችሁ በሆነ ተርቡላንስ በሆነ ማዕበል ውስጥ ያሳልፋችሁ። ዛስዋይ የእግዚአብሔር ጥያቄና የእናንተ ጥያቄና የእግዚአብሔር ዓላማ ሄሪቲዝ የእናንተ ጥያቄ ስጠፋ ግድ አይልም ወይ ነው? እኔ ዲዘርቭ አረጋለሁ ወይ ነው? ይሄ ትክክል ነው ወይ ነው? የእግዚአብሔር ዓላማ ደግሞ ከእናንተ ማዕበል ጀርባ ከወዲያ ማዶ እሱ ብቻ መሰል እኔ 12 ዓመት ደም ሲፈሳት የኖረችው ሴትዮ ከዚህ ማዕበል በኋላ ስንጠፋ አይገድም ወይ ካሉት በኋላ ነው የደሟ ምንጭ የቆመው። ለዘመናት ይፈስ የነበረ የደም ጅረት የቆመው፣ ገንዘብ ያልመለሰው፣ ሀብት ያልመለሰው፣ ሐኪም ያልመለሰው፣ ትዳሯን ያጠችበት ጉዳይ የቆመው፣ ለዘመናት በዚህ ምድር የፈሰሰ ችግር፣ የፈሰሰ ጥያቄ የኢትዮጵያን እንቆቅልሽ እንድትመልስ ዋይት ፎረስት እየጋበዘ ኬክ እያበላለ ክሊ ክሊ እያጫወተ ባለራይ ሊያረግህ የምድር መልስ ሊያረግህ አስበህ ከሆነ ተሸውዳል።
እግዚአብሔር ማንንም በመድር ላይ መልስ ያረጋቸው ሰዎች መልስ ያደርጋቸው ኬክ አብልቷቸው አይስክሬም ጋብዟቸው ኪል ኪል አርገው አጫውቷቸው አይደለም። የናንተ ጥያቄ አለ፣ የእግዚአብሔር መልስ አለ። ከውድቀት የሚታደጋችሁ ከሞት የሚያስመለጣችሁ የእግዚአብሔር ዓላማ ነው። ስለ ሁሉም ነገር ስለ ህይወታችሁ ማብራሪያ አልተሰጣችሁም። ተባረኩ፣ ቁጭ በሉ። አሁን ስለ ዓላማ ልነግራችሁ። ከውድቀት የሚታደጋችሁ ከሞት የሚያስመልጣችሁ እግዚአብሔር በእናንተ ላይ ያለው ዓላማ እንደሆነ ታውቃላችሁ። የእናንተ ፍጥነት፣ የእናንተ ጥንቃቄ፣ የእናንተ ችሎታ፣ የእናንተ ትምህርት፣ የእናንተ ገንዘብ ከውድቀት አይታደጋችሁ፣ ከሞት አያስመልጣችሁ። በባንካችሁ ያለ አካውንት ገንዘባችሁ፣ የእናንተ ኤክስፒሪየንስ፣ የስራ ልምዳችሁ፣ የቤተሰባችሁ የዘር ሀረጋችሁ ከውድቀት አይታደጋችሁም፣ ከሞት አያስጥላችሁም። እግዚአብሔር በእናንተ ላይ ያለው ፐርፐስ፣ እግዚአብሔር በእናንተ ላይ ያለው ዓላማ ስማይ፣ በቄሳር ፊት ትቆማለህ አለው እግዚአብሔር። ስለዚህ ታንኳይቱ በማዕበል ብትጨነቅም ፐርፐስ ነው የሚያሻግረው። አልሰማችሁኝም? ዓላማ ነው ሰው ነው የሚያሻግረው። ወይኔ የሰማኝ ሰው አለ። ዓላማ ነው። በዚህ ዓለም ስትኖር ለእያንዳንዱ ነገር ማብራሪያ አይሰጥህም፣ ደግሞም አልተሰጥህም። ስማ፣ አንዳንድ ጊዜ ከሁለት መልካም ነገሮች መምረጥ ይከብድሃል። ከመጥፎና ከጥሩ፣ ከጠንካራና ከደካማ ሳይሆን ከሁለት መልካሞች መምረጥ ይከብድሃል። ከመልካምና ከመልካም እውነተኛውን መልካም የሚመርጥላችሁ የእግዚአብሔር ዓላማ ነው። ኢትዮጵያ መኖር መልካም ነው። አሜሪካ መኖር መልካም ነው። ማግባት መልካም ነው። መስራት መልካም ነው። መማር መልካም ነው። ማገልገል መልካም ነው። ከማገልገልና ከመማር ከመስራትና ከማገልገል ሁለቱ መልካም ነው። እውነተኛውን መልካም የሚመርጥላችሁ የእግዚአብሔር ዓላማ ነው። በደም ስሙኝ። የእግዚአብሔር ዓላማ ለመንገዳችሁ እርግጠኝነትን ይሰጣችኋል። የሰው ዓላማ የጥርጣሬ መንገድ ነው። አያልቅም። ቀጥላለሁ አልቀጥልም፣ ቀጥላለሁ አልቀጥልም። የእግዚአብሔር ዓላማ የእምነት ጉዞ ነው። በደንብ አድርጋችሁ ስሙኝ። በሕይወት የእግዚአብሔርን ሐሳብ ማወቅ ከፈለክ ጥያቄ ቢኖርብህም ቀላል። እግዚአብሔር ዓላማውን ለሚፈልጉት ሰዎች ይገልጣል። በደንብ ስማኝ። አሁን በተለይ የምናገረውን ነገር እንድጽፍ ይፈልጋል። እንደ እግዚአብሔር ዓላማ እንደ እግዚአብሔር ሐሳብ የሚኖሩ ሰዎች ማሳያ አላቸው። የመጀመሪያው ማሳያቸው እንደ እግዚአብሔር ዓላማ የሚኖሩ ሰዎች ማሳያቸው የሚጎዳቸውን ነገር ብቻ ሳይሆን የሚጠቅማቸውንም ነገር ለመተው የጨከኑ ናቸው። ሰው በእግዚአብሔር ፐርፐስ በእግዚአብሔር ዓላማው ሲኖር የሚጎዳውን ነገር ብቻ አይደለም ይተው፣ የሚጠቅመውን ነገር ይተዋል። የፈርዖን የልጅ ልጅ መባል ይጠቅማል። ጮማ ጠጅ ያበላል ያጠጣል። ግን ሙሴ እግዚአብሔር በሱ ላይ ያለው ዓላማ ስለገባው የፈርዖን የልጅ ልጅ ከመባል ከእስራኤል ሕዝብ ጋር መከራ መቀበል መረጠ። በደም ስሙ መረጠ። ሁለተኛው ሰው በእግዚአብሔር ሐሳብ ውስጥ ሲኖር በእግዚአብሔር ዓላማ ውስጥ ሲኖር ደስታው በራሱ በእግዚአብሔር ብቻ ይሆናል። በምንም በሌላ ነገር ሊደሰት አይችልም። ሶስተኛው የህይወት ውበት ማነጻጸሪያው ክርስቶስ ብቻ ይሆናል። እውነተኛ ደስታም በረከትም የምትቀበለው ለእግዚአብሔር ዓላማ ስትገዛ ብቻ። ሌሎች ነገሮች ሁሉ የውሸት ናቸው። ቦግ ብልጭ ነው የሚሉት። ከእግዚአብሔር ሐሳብ ውጪ የሆኑ ነገሮችን የያዝካቸው ሲመስልህ ከእጅ የሚበተን ጉም ናቸው። ስማኝ፣ በደንብ ስማኝ። አሁን የእግዚአብሔር ዓላማ ልትጀምረው ያስፈራል። የሰው ዓላማ ልትጨርሰው ያስፈራል። የእግዚአብሔር ዓላማ ልትጀምረው ስትል ትፈራዋል። የሰው ዓላማ ልትጨርሰው ስትል ትፈራዋል። የእግዚአብሔር ዓላማ ልትቀርበው ስትል ትፈራዋል። የሰው ዓላማ ልትርቀው ስትል ትፈራዋል። እንደ እግዚአብሔር የሆነ እጮኝነትን ይኸው ልትጀምረው ስትል ትፈራለ። አንዴ ልጸልይበት ትላል፣ ትሄዳል። አሁንም ትመለሳል። ልጸልይበት ትላል፣ ትፈራለ፣ ትላል። እንደ እግዚአብሔር ያልሆነውን ስታየው ስትጀምርም አትፈራም። ልታቆም ስትል ነው የምትፈራው። አቤት! ልታቆም ስትል ትፈራለ። የሰማኝ ሰው አለ? ደከማችሁ እንዴ? ትፈራለህ። በደምብ ስማኝ። መንፈሳዊነት ለጥያቄዎች መልስ ማፈላለግ አይደለም፣ የእግዚአብሔርን ዓላማ ማግኘት ነው። ዳት ዘ ፖይንት። መንፈሳዊነት
ለጥያቄዎች መልስ ማፈላለክ ሳይሆን የእግዚአብሔርን ዓላማ ማግኘት ነው። አሁን ብዙ ሰዎች ለጥያቄያቸው መልስ ነው ያፈላልጉት። እዚህ ቸርች ይመጣሉ መልስ ያፈላልጋሉ ለጥያቄያቸው። እዛኛ ቸርች ይላሉ መልስ ያፈላልጋሉ። ዘመናቸውን ሁሉ መልስ አፈላላጊ ሆኖ የሚኖሩት። የማይቋረጥ የህይወት ጥያቄ መልሱ መቼ ነው ካልከኝ አንድ ጊዜ ነው። እግዚአብሔር ባንተ ላይ ያለውን ፐርፐስ ስታገኘው ብቻ ነው። እግዚአብሔር ባንተ ላይ ያለውን ዓላማ ካላገኘው ለጥያቄዎች መልስ ስታፈላልክ ትኖራለህ። እኔ ጋር ትመጣለህ፣ ሮሜን ትማራለህ፣ ትሄዳለህ፣ እዛ ደግሞ ትማራለህ። ከተከታታይ ትምህርት ወደ ተከታታይ ትምህርት ትዞራታለህ። አለቀ፣ ደቀቀ። ስድስተኛ ጊዜ ተናገር ተናገር ተናገር፣ አስረኛ ተናገር ተናገር ትላለህ፣ ወፍ የለም። ከዛ በኋላ ሰማይ በደንብ አሁን ለጥያቄዎች ችግር ማፈላለግ ተው። የኛ ቤት እንቆቅልሽ መርገም ግን እስከ መቼ ነው? እኛ ቤት ያለ ድፍድፍ እርግማን፣ እኛ ቤት ያለ እንቆቅልሽ፣ እኛ ቤት ያለ ችግር፣ እኛ ቤት ያለ እንቆቅልሽ፣ እኛ ቤት ያለ ጥያቄ መልስ አታፈላልግ። ወደዚህ ምድር ስታመጣኝ እኔን ወጥ እንድሰራ ልጅ እንድወልድ ቁጥር እንድሞላ ፈልገ ነው ያመጣኝ ወደዚህ ምድር። ሰክሰስ ያለው ወደዚህ ምድር የመጣህበት ፐርፐስ ጋር ነው። ቆይ ይሰማል? እቺን ተናግሬ ልጨርስ። ማቴዎስ ወንጌል መጽሐፍ ምዕራፍ 16 ከቁጥር 21 እስከ 23 እንደዚህ ይላል። ከዛ ቀን ጀምሮ ይላል ማቴዎስ 16 ቁጥር 21 እስከ 30 እስከ 23 ከዛ ቀን ጀምሮ ይላል። ከቱ ቀን ጀምሮ? ከቱ ቀን ጀምሮ? ከኔ ጋር ነው። ከቱ ቀን ጀምሮ ጌታ ኢየሱስ እንደዚህ አለ፣ ወደ ኢየሩሳሌም ሊሄድ አለ። አንደኛ በዛም ከሽማግሌዎች ከካህናት አለቆችና ከጸሐፍት መከራ ልቀበል ልገደል ይገባኛል አላቸው። በሶስተኛውም ቀን ልነሳ ይገባኛል አላቸው። በደንብ ስሙኝ ስሙኝ፣ ጥያቄ ውስጥ ያላችሁ ሰዎች ስሙኝ። ጌታ ኢየሱስ ለነ ጴጥሮስ እንደዚህ አላቸው፣ ወደ ኢየሩሳሌም ልሄድ ልገደል መከራ ልቀበል፣ ደግሞ መከራ መቀበለው ከካህናት አለቆች ከሽማግሌዎችና ከጸሐፍት ነው። መከራ ልቀበል ልገደል በሶስተኛው ቀን ልነሳ ይገባኛል አላቸው። በደንብ ስማኝ፣ ጌታ ኢየሱስ ወደ ኢየሩሳሌም ለምን እንደሚሄድ በልበ ሙላት ይናገራል። መከራ ሊቀበል ሊገደል። ደቀ መዛሙርት ከዛ ቀን በፊት ይሰሙ የነበረው የመጽናናት ቃል ነው። ደቀ መዛሙርት ከዛ በፊት ያዩ የነበረው የሞተ ሲያስነሳ፣ ሽባ ሲጠረጥር፣ ዕውር ሲያበራ እንጂ አዳኙ ሲሞት፣ ፈዋሹ ሲቆሰል አይተው አያውቁም። ምን አይነት የሚያስደነግጥ ነገር እንደሚነግራቸው ሊሄድ ይገባኛል ወደ ኢየሩሳሌም፣ በዛ ደግሞ የካህናት አለቆች ሽማግሌዎችና ጸሐፍት ከእጃቸው መከራ ተቀብዬ ተገድዬ በሶስተኛው ቀን ልነሳ ይገባኛል ይላቸዋል። ኢየሱስ እያወራ ያለው የተልእኮውን ዋነኛ ክፍል ነው። ኢየሱስ ወደዚህ ምድር የመጣው ሊያስተምር አይደለም፣ ሊፈውስ አይደለም፣ ሊያበላ አይደለም፣ ሊጠጣ አይደለም። ፍጥረት ወደዚህ ዓለም የሚመጣው መኖርን ዓላማ አድርጎ ነው። እሱ ወደዚህ የመጣው መሞትን ዓላማ አድርጎ ነው። መሞትን ዓላማው አድርጎ ነው ወደዚህ ምድር የመጣው፣ መኖርን ዓላማው አድርጎ ሳይሆን። ለምን እንደመጣ ከገባ የምታልፍበት መንገድ ሲምፕል ነው የሚሆንበት። ስማ፣ ኢየሱስ እኮ መከራ የተቀበለው ከሽማግሌዎች እጅ ነው። ሽማግሌዎች ማለት ሰባ አባላት ያሉት ማንኛውንም ማህበራዊ ችግር መፍትሄ የሚያፈላልግ ሸንጎ ማለት ነው። ከመፍትሄ አፈላላጊ ሸንጎ እኮ ነው ፍትሄ የተከለከለው። የካህናት አለቆች ናቸው እኮ ለኢየሱስ መከራ የሰጡት የገደሉት። የካህናት አለቆች ማለት የእንስሳት ደም በእጃቸው ይዘው ለህዝቡ ምህረት የሚለምኑ ናቸው። ምህረት የሚለምኑ ናቸው የከሰሱት። ህግ አዋቂዎች ሲሰቅሉት የማያውቀው ሰው ነው መስቀሉን ያገዘው። የገዛ ወገኖቹ ለሞት አሳልፎ ሲሰጡት ምኑም የሆነ ሰው ነው መቃብር የሰጠው። ባይ ዘ ወይ መንፈሳዊና ሃይማኖታዊ የሆኑ ሰዎች ይሰቅሉሃል፣ የማያውቁ ሰዎች ያግዙሃል። ይሄን እንዳትረሳ። ያገለገልካቸው ሰዎች ይሰቅሉሃል። የረዳቸው ሰዎች፣ ያገዝካቸው ሰዎች፣ መንፈሳዊ ሃይማኖተኛ የሆኑ ሰዎች ይሰቅሉሃል፣ ለሞት አሳልፎ ይሰጡሃል። ምንህም ያልሆኑ ሰዎች ያግዙሃል። በደም ስባይ ጸሐፍት እኮ ማለት ህጉን በቃላቸው የያዙ ናቸው። ቃሉን በቃላቸው ይዘው እኮ ነው
ግፍ ያደረጉበት ኢየሱስ በሁለት አመቱ በንጉስ ደረጃ ጣላት ያፈራ ህፃን ኢየሱስ ብቻ ነው። ሰይጣን የሚነካ የሰበሰብከውን አይቶ ሳይሆን የመጣህበትን አላማ አይቶ ነው። ሰይጣን የሚነካ የሰበሰብከውን አይቶ አይደለም የመጣህበትን ፐርፐስ ተመልክቶ ነው። ለምንድነው ነገር የሚፈልገኝ? ለምንድነው የሚነካኝ? ለምንድነው እንደዚህ የሚያደርገኝ ካልክ የሰበሰብከውን አይቶ አይነካም። ኢየሱስ በሁለት አመቱ በንጉስ ደረጃ ጣላት ያፈራ ብቸኛ ህፃን ኢየሱስ ብቻ ነው። ምትነዳውን አይቶ ሰይጣን ነገር አይፈልግም። ሰይጣን ነገር የሚፈልግ ሀብታም ስለሆንክ አይደለም የመጣህበትን ፐርፐስ ላይ ነው። ለምን የፈለግከውን አትሆንም። ፐርፐስ ከሌለ አይነካህም። ያ ቃል ትንሽ ከሰነበትክ እሳት እሳት ካልክ ኢየሱስ ኢየሱስ ካልክ ነቅለ ነቅለ እንደምትልለት ያ ቃል በቃ አለቀ። ያ ቃል ስማኝ ቆይ፣ ሰው ጥያቄው የሚከብደውም የሚቀለውም የሚኖርበትን አላማ ከተረዳ ኢየሱስ ኢየሩሳሌም ሄዳለሁ፣ ከጻፍት ከሸንጎሽ ከሽማግሌዎችና ከካህናት አለቆች መከራ አቀበላለሁ ምን አለ? የዛን ጊዜ ጴጥሮስ እንደዚህ ያለ እጁን ያዘውና ይላል ወደ ሆኖ ቦታ ወሰደውና አይሁንብ ጌታ ሆይ አለው። ከጴጥሮስ ርህራሄ የእግዚአብሔር ጭካኔ ይሻላል። እናትና ከአባቶቻችሁ ከጓደኞቻችሁ ርህራሄ የእግዚአብሔር ጭካኔ ይሻላል። እበለኝ ሲሰድቡን ዝም ያልነው እኮ መሳደብ ስለማንችል አይደለም። የት መጣሁበት አላማ ስለገባኝ ነው። ጠዋት ሰድበውን ከሰዓት የመረቅናቸው ኢየሱስ ቃሉን በቃላቸው ይዘው ነው ግፍ ያደረጉበት። አንዳንድ ሰዎች ሲገፉ ስለማያውቁ እንዳይመስልም ስለማያውቅ በደንብ ነው የሚያውቀው። አንትሮፖሎጂ፣ ሶሺዮሎጂ፣ ጂኦሎጂ፣ ሳይኮሎጂ፣ ሜትሮሎጂ የማያውቀው ነገር የለም። ቃሉን በቃላቸው ይዘው ነው የሚሰድቡ። የካህናት አለቆች እኮ ለህዝቡ ምህረት እየለመኑ የእንስሳት ደም ይዘው የእሱን ደም እያፈሰሱ ይከሱታል። ስማኝ እበለኝ እበለኝ፣ ብዙ ፍጥረት ወደዚህ ምድር የመጣው መኖርን አላማው አድርጎ ነው። ኢየሱስ ብቻ ነው መሞትን አላማው አድርጎ የመጣው። መከራ ችግር የምታልፍበት ጥያቄ የሚብራራው ከመጣህበት አላማ አንጻር ብቻ። ምግብ ስታዝ ሳይድ የሚባል ነገር አለ። አልሰማኝም? እናንተ ሀገር እንደዚህ የለም? ኦ አም ሶሪ። ምግብ ስታዝ ሳይድ የሚባል ነገር አለ። ሳይድ ሳይዱ ምን እናርግልህ? ሩዝ እናርግልህ? ድንች እናርግልህ ይለዋል። እዛ ኃይሌም ሂድ ከፈለክ የፈለክበት ሳይድ ቅባት ይልሃል እግዚአብሔር። አገልግሎት ይልህና ሳይዱ ስድብ ይሆናል። ሳይዱ ክብር አይሆንም። ሳይዱ መገፋት ነው። ሳይዱ ችግር ነው የሚሆን። ያንተ ጥያቄና የእግዚአብሔር አላማ ህይወትህ ራሱ የሚብራራው ከመጣህበት አላማ አንጻር። ስንቶቻችሁ እግዚአብሔር ተናግሯችኋል?